ሁላ ስማ፣ ይሄንን ስማ፣ በእምነት እንድትጸና። ዘማሪ ነኝ ዝነኛ ሰባኪ፣ የሱ አገልጋይ ዳቆን ቄስ ባታዊ፣ የበቃው መለኩሴ የተዋህዶ ልጅ፣ ምእመን ነኝ የጌታ እናት የእመቤታችን ልጅ እያልክ በተዋህዶ ጮቤ የምትረግጠውላ ስማ፣ ይሄንን ስማ፣ በእምነት እንድትጸና። እዚህም እዛም እየረገጥክ ከየእምነቱ እየቃረምክ ማገልገልና መገልገል ተምታቶብህ ከትቢያ ላይ ያነሳህን አምላክህን ለጥቅም ተጠግተ ለእድገት ይቅር ባይ አባት ጋር በንስሐ መመለሱ ሩቅ መንገድ የሆነብህ ስማ፣ ይህንን ስማ፣ በእምነት እንድትጸና። ለሁለት ጌቶች አትገዙ ይላል ወንጌሉ እያልክ ለሁለት ጌቶች መገዛትን በተግባር አንተ አስተማርክ። አባቶቻችን ሲያስተምሩ ቅዱሱን ወንጌል ተንትነው እየኖሩበት ነው በሕይወት፣ እንዳንተ በአፍ አይደለም። በመስቀልና በቀሚስና በመስቀል ራስን ደብቀ ቅን አገልጋዩን አታሰድብ ባለባበስ ተመሳስለ ሳትኖር እንደ ወንጌሉ በቃላት ብቻ ጠፍተ ድምፅን አሽሞንሙነ አውደ ምረት ላይ ወጥተ እጃችሁን ወደ ላይ እያልክ እንደ መናፍቃኖች ዝላይ ታድሶን የምትሰብክ ተዋህዶን መስለ ተከታይ ለጊዜው አደናግር እስኪሰጥ ፍርድ ከላይ ምመኑም ተጠንቀቅ ጸንተቁም ባለህበት እንዳትሰናከል በኋላ አንዳች ችግር ስታይበት ጌታን ጠብቅ እንጂ ማንንም አትከተል በያለበት የሚያጸድቀው መልካም ስራ ነው እሱ አያስገባህም ገነት። ይልቅ እንመካከር ተመለስ ወደ ራስህ ይሄንንም ተጋድሎ አድምጥ እንድትጸና በእምነት። አዎ ተዋህዶ በፉጨትና በጭብጨባ ሳይሆን በደም የተገነባች መሆኑ እንዲገባ ንገረው ይስማ ይሄንን ይስማ ይሄን